በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ እግዚአብሔር ቤተሰቦች፣ ምእመናን እንደምን ሰነበታችሁ? እንደምን ዋላችሁ? አምላካችን እግዚአብሔር እስከዚህ ችለት እስከዚህ ሰዓት ድረስ በሰላም በጤና በሕይወት ጠብቆ ስላደረሰን ቅዱስ ስሙ የተመሰገነ ይሁን። ለአምላክ እናት ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት በመካከላችን ተገኝቶ ቃሉን እንዲያስተምረን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ የምናየው ባለፈው ከጾሙ በፊት በጀመርነው ርዕስ ነው የምንቀጥለው። የማቴዎስ ወንጌል ምዕራፍ አምስትን እያየን ያለ ነው። እሱን ነው የምናየው። በነገራችን ላይ ወደ ትምህርቱ ሳንገባ ይህንን ወበሳድስን ስትጸልዩ ቅዳሴ ማርያም ላይ በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ የናዝሬት ክፍል ወደምትሆነው ወደ ገሊላ ወይም የገሊላ ክፍል ወደምትሆነው ወደ ናዝሬት ተላከ የሚለውን ጸሎት ስትጸልዩ እመቤታችን ቅዱስ ገብርኤል ለመንግስቱ ፍጻሜ የለውም የሚለው ከሚለው ቀጥሎ እፉኒ ከቡኑን ዝንቱን ዘይአምር ብእሴ፣ ማርያምም እንዲህ አለችው ብላችሁ ምንድን ነው የምትሉት? ማርያምም እንዲህ አለችው ይህ እንዴት ይሆንልኛል? እንዘ አምር ብእሴ ትላላችሁ። የተጻፈውን በትክክል ማለት አለባቸው። ነገሩ ግዕዝ ነው፣ ግን እንዘ አምር አይደለም የሚለው ግዕዙ። ኢ አለበት። ኢ በግዕዝ ቋንቋ አሉታዊ ነው፣ ኖት እንደማለት ነው፣ ወይም ኔቨር እንደማለት ነው። ኢ ማለት እና ይህ ስለማትሉ ትርጉሙ ይለወጣል፣ ይቀየራል። አንደኛ ከሴት አንቀጽ ወደ ወንድ አንቀጽ ትቀይሩታላችሁ። እንዘ ያእምር ብእሴ ማለት ወንድ ሲያውቅ እንዴት ይሆንልኛል ማለት ነው። ወንድ ሲያውቅ ማለት ነው። ይህ ሲቀር ማለት ነው። በመጀመሪያ ተርጓሚዎቹ ለምን ግዕዝ ማስቀመጥ እንዳስፈልጋቸው አላውቅም። ወንድ ሳላውቅ እንዴት ይሆንልኛል ነው ያላቸው እመቤታችን ቅድስት ድንግል ማርያም። ይህን ማለት ይቻል ነበር። እንግዲህ ምናልባት አንዳንድ እምነታቸው የደከመ ሰዎች ወንድ ሳላውቅ የሚለውን ይዘው እንዳይሰናከሉ ተብሎ ይሆናል እና አትሊስት የእኛ ልጆች ማለት የኦርቶዶክስ ተዋህዶ ልጆች ስታነቡ እንዘ ኢይአምር ብሎ በትክክል ማንበብ አለባቸው። ግዕዙ ማንበብ ከፈለጋችሁ ማለት ነው። እንዘ ኢይአምር ብሎ ኢ እንዳለ በደንብ አጉልቶ ማንበብ ያስፈልጋል። እንዘ ኢይአምር ብእሴ ወንድ ሳላውቅ እንዴት ይሆንልኛል ያለችውን ማለት ነው እመቤታችን። እና ብዙ ሰው የሚለው እንዘ ያእምር ነው። እንዘ ያእምር ማለት ወንድ ሲያውቅ እንዴት ይሆንልኛል ማለት ነው። አንደኛ ሲያውቅ ሲሆን አንቀጹ ይቀየርና የወንድ ይሆናል ማለት ነው። ሰውየው ወንድ ሳያውቅ እንዴት ይሆንልኛል እንደማለት ነው። እና ይሄ ኦድ የሆነ ነገር ነው። እና ይህንን ጥንቃቄ ብታደርጉ ጥሩ ነው ስትጸልዩ ማለት ነው። ስለዚህ ቢቻል አማርኛውም ማለት ነው እናንተ በእምነት የበሰላችሁ ስለሆናችሁ ወንድ ሳላውቅ እንዴት ይሆንልኛል ብሎ ያው የተተረጎመው በትክክል ማለት ነው። ግዕዙ መጠቀም ካስፈለገ ደግሞ እንዘ ኢይአምር ብሎ በደንብ ማንበብ ያስፈልጋል ማለት ነው። እንደው እግረ መንገዳችንን እንግዲህ እያጠናን ያለ ነው የማቴዎስ ወንጌል ምዕራፍ አምስት ነው። ደጋግመን ይህን ትምህርት ከጀመርን አንድ ሁለት ወር አልፎናል። ይሄ ክፍል የእግዚአብሔር መንግስት ዜጎች የሚመሩበት የሥነ ምግባር መመሪያ የተጻፈበት ክፍል ነው። ምዕራፍ የማቴዎስ ወንጌል ምዕራፍ አምስት፣ ምዕራፍ ስድስት፣ ምዕራፍ ሰባት የእግዚአብሔር መንግስት ዜጎች ማለት የመንግስተ ሰማያት ዜጎች ወይም ደግሞ የሐዲስ ኪዳን አማኞች የሚመሩበትን የሥነ ምግባር መሰረት የያዘ ነው። እስካሁን ድረስ አንድ አራቱን አምስቱን አይተናል።
ባለፈው ማየት የጀመርነው በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ያለውን ነው ማየት ጀምረን ያለ ነው። አንድ ሁለት ጊዜ ሄደናል፣ ዛሬ እንጨርሳለን ማለት ነው። እሱም ይሄ ክፍል የሚለው ምንድን ነው? ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ልበ ንጹሖች ብፁዓን ናቸው፣ ክቡራን ናቸው፣ ቡሩካን ናቸው፣ እግዚአብሔርን ያዩታልና የሚለው ነው። ልባቸው ንጹህ የሆነላቸው ልባቸውን ንጹህ ማድረግ የቻሉ ሰዎች ብፁዓን ናቸው። ምክንያቱም ከዚህ ቀጥሎ ያለው ሪወርድ ምንድን ነው? ሽልማታቸው ምንድን ነው? ዋጋቸው ምንድን ነው? እግዚአብሔርን ያዩታልና የሚል ነው እና ይህንን ማየት ጀምረናል ባለፈው። እንግዲህ እነዚህ ጌታ ያስተማራቸው የሥነ ምግባር መሠረት የክርስትናው የሐዲስ ኪዳን የእግዚአብሔር መንግሥት መመሪያዎች ምንላቸው እነዚህ ለተወሰኑ ሰዎች ወይ ለመነኮሳት ወይ ለባህታውያን ወይ ለካህናት ብቻ የተነገሩ አይደሉም። ለመላው ክርስቲያን በኢየሱስ ክርስቶስ ላመኑ ክርስቲያኖች በሙሉ በሐዲስ ኪዳን በወንጌል ውስጥ ለሚኖሩ ለመላው ክርስቲያኖች በሙሉ የተሰጡ መመሪያዎች ናቸው። በአረፍተ ነገር መልክ ብፁዓን ናቸው፣ ቡሩካን ናቸው፣ ክቡራን ናቸው፣ ንዑዳን ናቸው ተብሎ ይገለጽ እንጂ ትእዛዝ ነው። ልባችሁን ንጹህ አድርጉ የሚል ትእዛዝ ነው ነገሩ። ጌታ ግን በትእዛዝ መልክ ሳይሆን ያስቀመጠው በአረፍተ ነገር መልክ ልባቸውን ንጹህ ያደረጉ ሰዎች ብፁዓን ናቸው በሚል ነው ያስቀመጠው። ለምን? የእግዚአብሔር መንግሥት አገልጋዮች፣ የእግዚአብሔር መንግሥት ዜጎች፣ የመንግሥተ ሰማያት ዜጎች፣ ክርስቲያኖች፣ የሐዲስ ኪዳን አባሎች በምርጫ ስለሆነ ኢየሱስ ክርስቶስን የምንከተለው በምርጫ ነው። እግዚአብሔር አስገድዶ እኛን ክርስቲያን ማድረግ እኛን አስገድዶ ጻድቃን ማድረግ አይፈልግም ጌታ። እንደዛ ቢፈልግ ኑሮ ዓለሙን በአንድ ቀን ጻድቅ ያደርገዋል፣ ቅዱስ ያደርገው ነበረ። ግን ሰው እንዲመርጥ ነው። ሰው ከነፃ ፈቃድ ከምርጫ ጋር የተፈጠረ ስለሆነ በራሱ መምረጥ እንዲችል ተደርጎ የአምላክን የእግዚአብሔርን ማንነት እግዚአብሔር ነፃ እንደሆነ እግዚአብሔር በራሱ የሚወስን አምላክ እንደሆነ ሰውም ሲፈጠር በእግዚአብሔር መልክ ተፈጠረ የምንልበት ምክንያት በራሱ እንዲወስን ተደርጎ ነው የተፈጠረው እና ለዚህ ነው ብፁዓን ናቸው። ልባቸውን ወስነው መርጠው ፈቅደው ልባቸውን ንጹሕ ማድረግ የሚችሉ ብፁዓን ናቸው፣ ወይም የተባረኩ ናቸው፣ የተከበሩ ናቸው፣ የተመሰገኑ ናቸው ብሎ ጌታ በዚህ መንገድ ያስቀመጠበት ለዚህ ነው። አባቶቻችን በዚህ በአትናቴዎስ ቅዳሴ ላይ ሕፃኑ በተጸነሰ በአርባ ቀኑ ድሃ እንዲሆንም ሀብታም እንዲሆንም ለጽድቅ የሚሆን ለኩነን የሚሆነውንም ታደርግለታለህ የሚል ተጽፎ እናገኛለን በአትናቴዎስ ቅዳሴ ላይ እና ይሄን ይዘው የማያውቁ ሰዎች በአርባ ቀኑ ሰው የአርባ ቀን እድል ይሰጠዋል። ወይ ጻድቅ ይሆናል፣ ወይ ይጸድቃል፣ ወይ ይኮነናል፣ ወይ ድሃ ይሆናል፣ ወይ ሀብታም ይሆናል ብለው ያስተምራሉ። ትርጉሙ ግን አሁን ካልነው ጋር የሚያያዝ ነው። ከነፃ ፈቃድ ጋራ ከምርጫ ጋራ የሚያያዝ ነው። ይህ አንቀጽ ምን ማለት ነው? ሰው በአርባ ቀኑ የሰው ልጅ በማህፀን ውስጥ ሲሰራ ሲፈጠር ልክ በተጸነሰ በአርባ ቀኑ ሙሉ አካሉ ይሳላል። በእናቱ ማህፀን ውስጥ ከራስ ጸጉሩ ጀምሮ እስከ እግር ጥፍሩ ያለው ሙሉ አካሉ ተስሎ ያልቃል፣ ተፈጥሮ ያልቃል፣ ተሰርቶ ያልቃል። ስለዚህ ምን ማለት ነው? ቢሰራ የሚበለጽግበት ቢሰንፍ የሚደህይበትን አካል ትሰጠዋለህ። በጎ ቢሰራ የሚጸድቅበትን፣ ኃጢአት ቢሰራ የሚኮነንበትን ኃጢአት የሚኮነንበትን አካል ትሰጠዋለህ ማለት ነው ትርጉሙና ይሄም ከነፃ ፈቃድ ጋር የሚያያዝ ነውና እንግዲህ ልበ ንጹሖች ብፁዓን ናቸው የሚለውን ነው እያየን ያለውና ምን ማለት ነው? ንጹህ ልብ ማለት ምን ማለት ነው የሚለውንም አይተናል። እንደው ለክለሳ ያክል ነው። አንድ ሰው ልቡ ንጹህ ነው የምንለው ምን ሲሆን ነው? ልበ ንጹህ ነው። ጌታ ልባችሁ ንጹህ ይሁን ሲል ምን ማለት ነው የሚለውን ለማየት ሞክራለሁ። አንደኛው ያነሳነው ነጥብ ምንድን ነው? ለክለሳ ያክል አዳምና ሔዋን ሲፈጠሩ የነበራቸውን ማንነት መያዝ የቻለ ሰው ማለት ነው። ሳይበድሉ ከመበደላቸው አስቀድሞ
እግዚአብሔር እንደፈጠራቸው በገነት 7 አመት ኑሯል ሳይበድሉ ያችን የተከለከለች ፍሬ ሳይበሉ 7 አመት ኑሯል። በዛ በ7 አመት እግዚአብሔርን ያዩ ነበር። ከቅዱሳን መላእክት ጋር ጓደኞች ነበሩ። እግዚአብሔርን በጸሎት ጊዜያት ያዩት ነበር። ያው በእሱ በፈቀደላቸው መንገድ ማለት ነው። እግዚአብሔርን ማንን በሙሉ ማንነቱ በሙሉ መለኮታዊ ባህሪው ማየት የሚችል የለም። ፍጡር ማየት አይችልም። ግን እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ለአዳም ይታይ ነበር፣ ለሔዋን ይታይ ነበር። እግዚአብሔር ይገለጥላቸው ነበር፣ ያነጋግራቸው ነበር፣ እያዩ ያመሰግኑት ነበር። ለምን? ንጹህ ስለነበረ ማንነታቸው። ልብ የምንለው ማንሁድ ይባላል በእንግሊዝኛው፣ ማንነት ነው ልብ የሚባለውና ልባቸው ንጹህ ስለነበረ እግዚአብሔርን ማየት ይችሉ ነበር። ስለዚህ ልበ ንጹሆች ልባቸውን ንጹህ ማድረግ የቻሉ ማለት አዳምና ሔዋን ሲፈጠሩ ከበደል በፊት ከመበደላቸው በፊት የነበራቸው ማንነት መያዝ የቻሉ ሰዎች ብፁዓን ናቸው። ምን አይነት ማንነት ነበራቸው አዳምና ሔዋን? አንደኛ ክፉ ምኞት፣ ክፉ ሐሳብ፣ የኃጢአት ሐሳብ፣ የበደል ሐሳብ፣ የምቀኝነት ሐሳብ፣ የቅናት ሐሳብ፣ የጥላቻ ሐሳብ፣ የመለያየት ሐሳብ በውስጣቸው አልነበረም። በልባቸው ውስጥ የነበረው ነገር ፍቅር ብቻ ነበር፣ ፍቅር ብቻ ነበር። ስለዚህ ንጹህ ልብ የሚባለው ሁለቱ ፒላር የሚባሉት የንጹህ ልብ ሁለት ምሰሶዎች የሚባሉት አንደኛ በፍቅር የተሞላ ልብ ማለት ነው። በፍቅር የተሞላ ልብ ማለት ነው። በእግዚአብሔር ፍቅር፣ በሰው ፍቅር የተሞላ ልቡና ማለት ነው። ጥላቻን የማያውቅ፣ ጥላቻን የናቀ፣ ጥላቻን የሚጸየፍ፣ ከጥላቻ ፈጽሞ የራቀ የተለየ በፍቅር የተሞላ ልቡና ማለት ነው። ንጹህ ልብ ማለት ነው። አንደኛው ፒላር፣ አንደኛው ምሰሶ፣ አንደኛው ቋሚ ነገር ይሄ ነው። ሁለተኛው ምሰሶ ደግሞ ከክፉ ምኞት ከክፉ ሐሳብ የራቀ ማለት ነው። በግዕዙ ብዙ ጊዜ የሚጠቀሰው ከፍትወታት እኩያት ከሀጣው ርኩሳት። ፍትወታት እኩያት የሚባሉት ክፉ ምኞቶች፣ ሀጣው ርኩሳት የሚባሉት ደግሞ የረከሱ የኃጢአት ሐሳቦች። የረከሱ የኃጢአት ሐሳቦች የሚባሉት የዝሙት ሐሳብ ሊሆን ይችላል፣ የትዕቢት ሐሳብ ሊሆን ይችላል፣ የቅናት ሐሳብ፣ የጥላቻ ሐሳብ ሊሆን ይችላል፣ የገንዘብ ፍቅር ሐሳብ ሊሆን ይችላል፣ ይህንን ዓለም የመውደድ ሐሳብ ሊሆን ይችላል። ይህንን ዓለም መውደድ ስንል በውስጡ እየኖርን ዓለምን ልንጠላ እንችላል፣ ግን ዓለም የሚያቀርብልን ክፉ ነገር ማለት ነው። ያንን የሚጠላ ልብ ማለት። ስለዚህ ንጹህ ልብ የምንለው እነዚህ ሁለቱን መስፈርቶች፣ እነዚህ ሁለቱን መመዘኛዎች ያሟለ ነው። አንደኛ በፍቅር የተያዘ ነው፣ ቦታው በሙሉ በፍቅር የተሞላ ነው። ሁለተኛ ደግሞ ከክፉ ምኞት ከክፉ ሐሳብ ከኃጢአት ሐሳብ የራቀ ልቡና ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ እንዳለው ልቡናው በፍቅር የተሞላ ሰው፣ ክፉ ምኞት የሌለበት ሰው ሐዋርያው ቅዱስ ጳውሎስ ይህን ምን ብሎ ዲፋይን አድርጎታል ወይም ገልጾታል? ለዓለም የሞተ ዓለምን ስለ ዓለም ጉዳይ የሞተ ነው። እንዲህ አይነቱ ልብ ስለ ገንዘብ ፍቅር ብትሰብኩለት ብትነግሩት አይሰማም፣ የሞተ ነው። ስለ ዝሙት፣ ስለ ትዕቢት፣ ስለ ተለያዩ የኃጢአት ሐሳቦች ብትነግሩት ትርጉም አይሰጡትም፣ የሞተ ነው ለነሱ። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 6 ላይ እኔ ለዓለም የሞትኩ ነኝ ዓለምም ለእኔ የሞተች ናት እንዳለው ማለት ነው። እኔ ለዓለም የሞትኩ ነኝ ማለት ከዓለም የምፈልገው አንድም ነገር የለኝም። ከዓለም የምፈልገው አንድ ጉዳይ ዓለም ይህን ታሳካልኛለች፣ ዓለም ይህን ምቾት ይሰጠኛል፣ ዓለም ይህን ደስታ ይሰጠኛል ብዬ ከዓለም የምጠብቀው ነገር የለም ማለት ነው። ለዓለም የሞትኩ ነኝ ከዓለም የሞትኩ ነኝ ማለት ዓለም በእኔ ዘንድ የሞተች ናት ማለት ደግሞ ዓለምም አትፈልገኝም፣ ዓለምም አትፈልገኝም። ቅዱስ ጳውሎስ ወይም ደግሞ ጳውሎስ ይሄን ያደርግልኛል፣ ዝሙት ይሰራልኛል፣ ትዕቢት ይሰራልኛል፣ ገንዘቤን ይወድልኛል፣ ምቾቴን፣ ደስታዬን፣ ዘፈኔን ይወድልኛል ብላ ዓለምም ከእኔ ተስፋ አታደርግም አትጠብቅም ማለት ነው። ስለዚህ ንጹህ ልብ የምንለው ለክፉ ሐሳብ ለክፉ ምኞት የሞተ ነው ማለት ነው። አጠገቡ ቁማችሁ ብዘፍኑለት ምንም መነቃቃት የለውም፣ አይነቃቃም። ለምን? እሱ ለሱ ተራ ነገር ርካሽ ነገር ነው። ሕፃናት አጠገባችን ቁጭ ብለው
እድሜያቸው 2 አመት 3 አመት 4 አመት የሆነ ልጆች አጠገባችን ቁጭ ብለው ጭቃ ቢያቦኩ የሆነም ይገጣጠም ነገር እየገጣጠሙ ቢጫወቱ እኛ እድሜያችን 30 40 አመት ለሆነው ሰዎች ትሩ እንትን አይሰጠን ለኛ ደስታ አይሰጠን ምናልባት የሚሰጠን ደስታ ልጆቻችን በመጫወታቸው ሊሆን ይችላል እንጂ ያ የሚጫወቱ ጫወታ ለኛ በጣም ኤሌመንተሪ ነው ዝቅተኛ ነገር ነው ስለዚህ በእግዚአብሔር ፍቅር የተሞላ ልቡና ከክፉ ምኞትና ሐሳብ ከኃጢአት ሐሳብ የተለየ ልቡና ንጹህ ልብ ነው ይባላል ለምን ከዓለም ለዓለም ጉዳይ የሞተ ልብ ስለሆነ ማለት ነው ለዚህ ነው ቅዱስ ጳውሎስ ደጋግሞ በሚጽፋቸው መልእክቶቹ ብልቶቻችሁን ግደሉ ይላል ብልቶቻችሁን ግደሉ ለዓለም ተግባር እንዳይሰሩ ለዓለም ምንም ጥቅም እንዳይሰጡ ማለት ነው አንደበታችሁን ግደሉ ይባላል አሁን አንደበታችሁ ሰው የሚያማ እንዳይሆን ሰውን የሚሳደብ እንዳይሆን ሰውን የሚተች እንዳይሆን በእግዚአብሔር ላይ የሚያጉረመርም እንዳይሆን ግደሉት ግን ለምን ህያው ነው ያ ልቡ ያ አንደበት ለምን ህያው ነው ለምን በህይወት ይኖራል እግዚአብሔር ለማመስገን በህይወት ይኖራል ማለት ነው ስለዚህ ንጹህ ልቡና ምን ነው ሌላ ተወዳዳሪ በልቡና በውስጡ የሌለ ማለት ነው ከእግዚአብሔር ፍቅርና ዓለምን ጠሪህን ኃጢአትን ክፉ ነገርን ከመናቅ በስተቀር ሌላ በውስጡ ተወዳዳሪ የለም እኛ በልቦናችን ብዙ የሚወዳደሩ ነገሮች አሉ እግዚአብሔርን እንወዳለን ሰውን እንወዳለን እንላለን ገንዘብን እንወዳለን በዚህ ዓለም ምቾት እንወዳለን ደስታን እንወዳለን ከዚህ ዓለም እርካታ እንፈልጋለን ብዙ ኮምፒተተርስ አሉ በውስጣችን ግን ጌታ ምን ብሎናል አንድ ሰው አንድ አገልጋይ አንድ ባሪያ ለሁለት ጌቶች መገዛት አይችልም እናንተም ለእግዚአብሔርና ለገንዘብ መገዛት አትችሉም ገንዘብ የሚባለው ብርና ወርቅ ብቻ አይደለም ጠቅላላ በዚህ ዓለም ያለው ማቴሪያል ነገር ማለት ነው ገንዘብ ማለት ስለዚህ ንጹህ ልቡና ምንለው እንዲህ የላቀ እንዲህ በፍቅር የተሞላ እንዲህ ከክፉ ነገር የራቀ በውስጡ ሌላ ተወዳዳሪ ነገር ከእግዚአብሔር ፍቅር በስተቀር ከመንግስተ ሰማያት ሐሳብ በስተቀር ከመንፈሳዊ ሐሳብ በስተቀር ሌላ ተወዳዳሪ በውስጡ የሌለ ንጹህ ልቡና ልብ በሉ እንግዲህ ለክርስቲያኖች የተሰጠን መስፈርት ይሄ ነው እንግዲህ ለክርስቲያኖች የተሰጠን መስፈርት ይሄ ነው ሌሎቹን እስካሁን አምስቱን አይተናል ወደነዛ አልመለስም የነበራችሁ ታስታውሳችኋላችሁ እንግዲህ ወደዚህ መስፈርት ለመድረስ ነው ክርስቲያን የሚታገለው ማለት ነው ቀን ተቀን በስግደት በሉት በጾም በሉት በጸሎት በሉት በቤተ ክርስቲያን በመገኘት በመማር በማስቀደስ በሉት ምጽዋት በመስጠት ርኅራኄ ቸርነት በማድረግ በተለያየ በጎ ሥራ ወደዚህ ለመድረስ ነው ልብን ንጹህ ማድረግ ትልቅ ግብ ነው በአንድ ቀን አንደርስበትም በአምስት ዓመት ክርስትና አንደርስበትም የሚታደግ ነው ግን እያደግን የምንደርስበት ነው ሌላው ነገር የንጹህ ልብ ሶስተኛው መለኪያ ለንስሐ የሚንበረከክ ነው ኃጢአት በሰራ ቁጥር እግዚአብሔርን በበደለ ቁጥር የሚጸጸት ለእግዚአብሔር የሚንበረከክ ነው የሚፈራ ነው ምንድን ነው የሚፈራው ገሃነመ እሳትን ሲኦልን አይደለም የሚፈራው እሱን ሳይሆን የሚፈራው ፈጣሪውን እንዳያስቀይም የሚፈራ እግዚአብሔርን እንዳያስቀይም የሚፈራ እና ቶሎ ብሎ ለንስሐ የሚሰበር ቶሎ ብሎ ወደ ንስሐ የሚመጣ ልቡና ንጹህ ልብ ይባላል ማለት ነው ይህም ሌላው መለኪያው ነው የንጹህ ልብ መለኪያው ነው ሌላው ስንቶቻችን ልባችን ለንስሐ የተሰበረ ነው በየቀኑ ኃጢአት እንሰራለን በየወሩ ኃጢአት እንሰራለን በየዓመቱ ኃጢአት እንሰራለን ግን ፈርተን ተጸጽተን ቶሎ ብለን ወደ ካህናት አንቀርብም ቶሎ ብለን ወደ ንስሐ አንመጣም ቶሎ ብለን ወደ ኑዛዜ አንመጣም ለምን ስለለመድ ነው ልቡናችን ከዛ ነገር ጋር ስለተለማመደ ቶሎ ብለን ደንግጠን ፈርተን አንመጣም ፈጣሪን አስቀየምኩት ብለን አንፈራም መጀመሪያ ፈጣሪ ማስቀየም የሚለው ነገር ወደ አይምሯችንም አይመጣም
ቀጠሮ ብቻ ነው የሚይዘው። አንድ ቀን ንስሐ እገባለሁ እያል ነው ቀጠሮ የሚይዘው። ግን ልቡናው ንጹህ የሆነ ሰው በስጋ ድካም ምክንያት፣ በሰውነቱ ድካም ምክንያት ኃጢአት ሲሰራ ሲሰናከል ወደ ምን ይመጣል? ቶሎ ብሎ ደንግጦ ፈርቶ ስለ እግዚአብሔር ፍቅር ብሎ ወደ ንስሐ ይመጣል፣ ወደ ካህናት ይቀርባል፣ ወደ ቤተ ክርስቲያን ይመጣል ማለት ነው። በነቢዩ በሕዝቅኤል መጽሐፍ ጌታ ስለዚህ ሲናገር በምዕራፍ 18 ቁጥር 31 ላይ ኃጢአታችሁን መተላለፋችሁን አውጥታችሁ ጣሉት፣ አዲስ ልብ አዲስ መንፈስ ያዙ ይለናል። ልብ በሉ እንግዲህ ኃጢአታችሁን አስወግዱ፣ በምትኩ ምን አድርጉ አለ? አዲስ ልብና አዲስ መንፈስ ያዙ። ይሄ የንስሐ ትርጉም ይሄ ነው። የንስሐ ትርጉም መታደስ ማለት ነው። ኃጢአት በምንሰራ ጊዜ እንቆሽሻለን፣ እንበላሻለን፣ እናድፋለን፣ ልባችን ይቆሽሻል። በእግዚአብሔር ፍቅር መያዝ የነበረበት በኃጢአት ሐሳብ፣ በክፉ ኃጢአት ሐሳብ ይያዛል። ንስሐ ስንገባ ግን አዲስ ልብና አዲስ መንፈስ ያዙ ይለናል ጌታ። አዲስ ልብ መያዝ ነው፣ አዲስ መንፈስ መያዝ ነው ንስሐ መግባት ማለት። እንደዚሁም በትንቢተ ሕዝቅኤል በምዕራፍ 36 ከቁጥር 25 እስከ 27 ያለውን ስታነቡ በጥሩ ውሃ ረጫችኋለሁ፣ በጥሩ ውሃ ረጫችኋለሁ፣ እናንተም ትጠራላችሁ፣ እናንተም ትጠራላችሁ። ከምንድን ነው የምትጠሩት? ከኃጢአታችሁ አጠራችኋለሁ፣ ከአምልኮ ጣዖት፣ ጣዖት ከማምለክ አጠራችኋለሁ ይለናል። እኛ ጣዖት እናመልካለን እንዴ? እኛ እግዚአብሔር ነው የምናመልከው አይደለም? እኛ ቤተ ክርስቲያን መጥተን ነው የምንሰግደው። ምንድን ነው ከጣዖት አምልኳችሁ አጠራችኋለሁ ማለት? አምልኮ ጣዖት ማለት እንጨት ጠርቦ ድንጋይ አለዝቦ ይሄ አምላኬ ነው የፈጠረኝ ነው ብሎ መስገድ ብቻ አይደለም። አምልኮ ጣዖት ማለት ከእግዚአብሔር ውጭ ሌሎች ነገሮችን መውደድ፣ ለሌሎች ነገሮች መገዛት ጣዖት ማምለክ ማለት ነው። ከእግዚአብሔር ይልቅ ገንዘቡን የሚወድ፣ ከእግዚአብሔር ይልቅ ዝሙት የሚወድ፣ ከእግዚአብሔር ፍቅር ይልቅ ትዕቢት የሚወድ፣ ከእግዚአብሔር ፍቅር ይልቅ ሌላ ነገር የሚወድ ሰው በእግዚአብሔር ቦታ በእግዚአብሔር ምትክ እግዚአብሔርን በመውደድ ፋንታ ሌላ የሚወድ ክርስቲያን ጣዖት ያመልካል ማለት ነው። ስለዚህ ምን አለ? በጥሩ ውሃ አጠራችኋለሁ፣ ከርኩሰታችሁ አጠራችኋለሁ፣ ከአምልኮ ጣዖታችሁ አጠራችኋለሁ አለ። አዲስ ልቡና አዲስ መንፈስ በውስጣችሁ አኖራለሁ ወይም እሰጣችኋለሁ። አዲስ ልብ አዲስ መንፈስ እሰጣችኋለሁ። ከውስጣችሁ የድንጋዩን ልብ አውጥቼ የሥጋ ልብ እሰጣችኋለሁ። አያችሁ፣ የእግዚአብሔር ፍቅር የማይገባው በዓለማዊ ምኞት፣ በክፉ ሐሳብ በክፉ ምኞት፣ በኃጢአት ሐሳብ በኃጢአት ምኞት የተጠመደ ልቡና የድንጋይ ልብ ነው ማለት ነው። ለምንድን ነው የድንጋይ ልብ የተባለው? ድንጋይ ላይ ብንዘራ አይበቅልም። ድንጋይ ላይ ምንም አይነት ነገር ልንሰራ አንችልም። ድንጋዩ ካልተፈለጠ፣ ድንጋዩ ካልተሰበረ፣ ድንጋዩ ካልተወገደ በስተቀር ድንጋይ ላይ ውሃ እንኳን ብናፈስበት ውሃው ወደ ውስጥ ሊገባ አይችልም። ድንጋይ ላይ ስንዴ ብንበትልበት ሊበቅል አይችልም። ድንጋይ ላይ ፍራፍሬ አትክልት ብንተክልበት አይበቅልም። መጀመሪያ ድንጋዩ መወገድ አለበት። እንደዚሁ ሁሉ በዚህ ዓለም ሐሳብ፣ በክፉ ምኞት፣ በኃጢአት ሐሳብ፣ በገንዘብ ፍቅር፣ በዝሙት ፍቅር፣ በልዩ ልዩ ኃጢአት ፍቅር የተጠመደ ልቡና በምንድን ነው የተመሰለው? ጌታ በምንድን ነው የመሰለው? የድንጋይ ልብ ለእግዚአብሔር ያልተሰበረ የማያፈራ
ሰላም፣ ፍቅር፣ የዋሃት፣ ገርነት ተብለው የተዘረዘሩትን የመንፈስ ቅዱስ ፍሬዎች የማያፈራ ልቡና ነው። እግዚአብሔር እያንዳንዳችንን ሲፈጥር እንድናፈራ ነው። መልካም ፍሬ እንድናፈራ፣ መንፈሳዊ ፍሬ እንድናፈራ፣ የንጽህና ፍሬ እንድናፈራ፣ የቅድስና ፍሬ እንድናፈራ፣ የንስሐ ፍሬ እንድናፈራ ነው። ታስታውሷት የለ የዛችን የበለሷን ምሳሌ በሉቃስ ወንጌል በምዕራፍ 13 ከቁጥር 6 ጀምሮ ያለችው የበለሷ ምሳሌ። ሰውየው ባለቤቱ በአትክልት ቦታው በለስ ተከለ፣ ጠባቂ ሾመላት። በየዓመቱ ፍሬ ፈልጎ ይመጣል ከዛች ከበለስ። ነገር ግን በለሲቱ አታፈራም። በመጨረሻ ምን አለ ባለቤቱ? ይችን በለስ ቁረጥልኝ፣ ምክንያቱም 3 ዓመት መጣሁም ፍሬ አላገኘሁባትም። ለምንድን ሌላ ተክል የምተክልበትን መሬቱን ለምን ትይዝብኛለች? ለምን መሬቱን ታጎሳቁልብኛለች? ቁረጥልኛል። ያ ቸር ጠባቂ የሆነው መልአክ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ራጉኤል የሚመሰለው መልአክ ወይም ደግሞ በጠባቂያችን መልአክ የሚመሰለው መልአክ ወይም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚመሰለው ጠባቂ ግን እስቲ 1 ዓመት ስጠኝ አለ። ማዳበሪያ ላርግላት፣ ፍግ ላርግላት፣ ውሃ ላጠጣት፣ ላርማት፣ ልኮትኩታትና ታፈራ እንደሆነ እንጠብቅ ደግሞ ለ1 ዓመት፣ ከዛ ወዲያ ትቆረጣለች አለ። እግዚአብሔር እኛ እንድናፈራ ይፈልጋል። እናንተ ምን ትላላችሁ? ይህን ትምህርት የምትሰሙ ሰዎች ምን ትላላችሁ? በጓሯችሁ ውስጥ ወይኑን፣ በለሱን፣ ብርቱካኑን የተለያየ ልዩ ልዩ ተክል ተክላችሁ ፍሬ እየጠበቃችሁ በየዓመቱ ማያፈራ ከሆነ ምን ትላላችሁ? እናንተ የተከላችሁት እንዲያፈራ ነው፣ ከፍሬው እንድትጠቀሙ ነው። ግን አላፈራም አለ ዛፉ። ምን ታረጋላችሁ? ምን ታረጋላችሁ? ጌታም እንደዚህ ነው የሚለው በኢሳይያስ በትንቢተ ኢሳይያስ ምዕራፍ 5 ላይ ፍረዱኝ፣ እናንተ የይሁዳ ሰዎች ፍረዱኝ፣ ለወይን ያላደረግሁለት ምን አለ? ፍረዱኝ። ሁሉን ነገር አደረግሁለት ግን ወይን ያፈራል ብዬ ስጠብቀው እሾህ አፈራ። ክርስትናችን እንደዚህ አይደለም። አሁን ያለው እንደዚህ ነው እኮ ያለው። ክርስቲያኖች ነን፣ በስም ቤተ ክርስቲያን እንመጣለን ብዙዎቻችን፣ ግን እናፈራለን ወይ? መንፈሳዊ ፍሬ መንፈሳዊ ፍሬ እያፈራን ነው ወይ? ለእግዚአብሔር የሚሆን ፍሬ እያፈራን ነው ወይ? ከዓመት ዓመት ሕይወታችን እያደገ ነው ወይ? እየተለወጠ ነው ወይ? ከኃጢአት እየራቀ ወደ እግዚአብሔር እየቀረበ ነው ወይ? ከክፉ ምኞት ከክፉ ሐሳብ እየተለየ ወደ ቅድስና ሐሳብ እየመጣ ነው ወይ? ሊሆን ይችላል። እኔ ግን አይመስለኝም። በየዓመቱ የምናየው ነገር የባሰ ነው። የባሰ መለያየት፣ የባሰ ክፋት፣ የባሰ ዘረኝነት፣ የባሰ ከእግዚአብሔር መራቅ ነው እና እግዚአብሔር ምን አለ? የድንጋዩን ልብ ከውስጣችሁ አውጥቼ የሥጋ ልብ አደርግላችኋለሁ። ይህም የማይታዘዘውን ልቡና፣ የእግዚአብሔር ቃል በየጊዜው እየተነገረው የማይሰበረውን ልቡና፣ የእግዚአብሔር ቃል እንደ ዝናብ እየወረደበት የማይቦረቦረውን ልቡና፣ እንደ ድንጋይ የደነደነውን ልቡና ከውስጣችሁ አውጥቼ የሥጋ ልብ አደርግላችኋለሁ። የሥጋ ልብ ማለት ምን ማለት ነው? ለስላሳ፣ በቀላሉ የእግዚአብሔር ቃል ሲፈስበት የሚሰበር፣ በቀላሉ ወደ ንስሐ የሚመለስ፣ የእግዚአብሔር ፍቅር የሚገባው፣ የሰው ፍቅር የሚገባው፣ የካህናት ምክር የሚገባው የሥጋ ልብ እሰጣችኋለሁ፣ ለስላሳ ልብ እሰጣችኋለሁ። በውስጤ መንፈሴን አሳድራለሁ፣ በውስጣችሁ መንፈሴን አሳድራለሁ፣ በትእዛዜ አስኬዳችኋለሁ። እናንተ እምቢ ስላላችሁ እኔ ራሴ በትእዛዜ አስኬዳችኋለሁ፣ በትእዛዜ እንድትሄዱ አደርጋለሁ፣ ፍርዴን እንድትጠብቁ አደርጋለሁ ይላል። ለዚህ ነው ቅዱስ ዳዊት በመዝሙር 50 ላይ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ያለው ለዚህ ነው። አሁን እግዚአብሔር ልብ ይፈጥራል እንዴ? በየቀኑ እግዚአብሔር በየቀኑ ልብ አይፈጥርም። ግን ንጹሕ ልብ ፍጠርልኝ ማለት ንጹሕ ልብ ስጠኝ፣
ልቡናዬን ንጹህ አድርግልኝ እኔ አልችልም አንተ አድርግልኝ አለ። መንፈስ ወርቶ አሐድስ ውስተ ከርስየ በውስጤ ሕያው መንፈስን አኑር በየቀኑ የሚጎበኘኝን በየቀኑ ወደ ንስሐ የሚመራኝን በየቀኑ ወደ ጽድቅ የሚመራኝን መንፈስ በውስጤ አኑር። ቅድም ሕዝቅኤል ያለው ማለት ነው፣ ጌታ ቃል ይገባልን ማለት ነው። አዲስ ልብ በውስጣቸው አኖራለሁ፣ የሥጋ ልብ መንፈሴም በውስጣቸው አኖራለሁ ያለውን ነው ቅዱስ ዳዊት በጸሎት የጠየቀው። ስለዚህ እነዚህ ነገሮች ቅድም ያላቸው ነገሮች በሙሉ ሲደመሩ ልባችን ምን ይሆናል? የእግዚአብሔር መልክ ይመስላል ማለት ነው። አዳምና ሔዋን ሲፈጠሩ የነበራቸውን መልክ ይመስላል ማለት ነው። መንፈሳዊ ሐሳብ ማሰብ የምንችለው ልባችን ንጹህ ሲሆን፣ ስለ ምጽዋት የምናስበው፣ ስለ ቸርነት፣ ስለ ምሕረት፣ ስለ ይቅርታ፣ ስለ ርኅራኄ የምናስበው፣ ስለ ንጽህና፣ ስለ ድንግልና የምናስበው፣ ስለ ትህትና፣ ስለ ትዕግስት፣ ስለ ገርነት፣ ስለ የዋህነት የምናስበው ልባችን ንጹህ ሲሆን ብቻ ነው። ካለበለዛ በደነደነ ልብ፣ በየቀኑ ኃጢአት በሚመኝ ልብ፣ ክፉ ሐሳብ ባለበት በነገሰበት ልብ እንደዚህ አይነት በጎ ሥራዎችን ልናስብ አንችልም። ለዚህ ነው በመጽሐፈ ምሳሌ በምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ምን አለ? ልጄ ሆይ ልብህን ስጠኝ። እግዚአብሔር ከእያንዳንዳችን የሚጠይቀው ይሄን፣ እባካችሁ ልባችሁን ስጡ፣ እኔ ልስራበት። ክፉን ሐሳብ፣ ክፉ ምኞት ከውስጡ አርቁና ልባችሁን ለእኔ ስጡ፣ እኔ ልስራበት፣ እንዲያፈራ አላድርገው። ልባችሁን ስጡ፣ ልብን ስጠኝ፣ ልጄ ሆይ ልብን ስጠኝ ይላል። እንደዚሁም በዚሁ መጽሐፈ ምሳሌ በምዕራፍ 4 ቁጥር 23 ላይ ከሁሉ በላይ ከሁሉ በፊት ልብህን ጠብቅ፣ ልጄ ሆይ ልብህን ጠብቅ። ዛሬ መጠበቅ ያቃተን ልባችን ነው። ልባችን የብዙዎቻችን ልብ የሸፈተ ነው፣ የወጣ ነው። ስጋችን አካላችን ነው እንጂ ወደ እግዚአብሔር እየመጣ ያለው ልባችን ከእግዚአብሔር የሸፈተ ነው። ከእግዚአብሔር ባይሸፍት ኑሮ ንስሐ ግቡ ተብለን አንሰበክም ነበር። ዛሬ ስንት ዓመት ሰው ንስሐ ግባ እየተባለ ይመከራል? ሌላ ትምህርት እንማር ነበረ። ቅዱስ ሥጋውን ክቡር ደሙን ተቀበሉ ተብሎ ክርስቲያን አይሰበክም ነበረ፣ ትምህርት አይሰጠውም ነበረ። ነገር ግን ልቡን መጠበቅ ስላልቻለ፣ ልቡን ለእግዚአብሔር ስላልሰጠ ነው። አንድ ሰዓት አለን። ሰዓት ሲደርስ ነገሩ እንዳላሳልፍባችሁ፣ አንድ አባት የራሻ ኦርቶዶክስ ቤተ ክርስቲያን አባት የሆነ ሰው ስለ ልቡና ሲያስተምር ንጹህ ልብ ማለት ምን ማለት እንደሆነ ያስተማረው ትምህርት አለ። ንጹህ ልብ ማለት የዋህ የሆነ ገር የሆነ ቅን የሆነ የማይጠራጠር ሁሉን የሚያምን በእግዚአብሔር ፍቅር የተሞላ በእግዚአብሔር ፍቅር የተያዘ ልቡና ያለው ሰው ንጹህ ልብ ያለው ሰው ነው
ብሎ ይነግረናል ማለት ነው። እንግዲህ ይሄን ይሃል ስለ ንጹህ ልብ ካየን የሚቀጥለው ክፍል ምንድነው? ልባቸውን ንጹህ ያደረጉ ሰዎች ብፁዓን ናቸው ካለ በኋላ ዋጋቸው ምንድነው? እግዚአብሔርን ያዩታልና ይላል። እግዚአብሔርን ማየት ማለት ምን ማለት ነው? እግዚአብሔርን ማየት ማለት ምን ማለት ነው? አሁን እግዚአብሔርን ማየት ማለት በሶስት ደረጃ ተከፍሎ ይታያል ማለት ነው። አንደኛው በእምነት ነው እግዚአብሔርን የምናየው። እግዚአብሔርን በአካል ቁጭ ብሎ መንበሩ ላይ አናየው፣ ነገር ግን በእምነት እናየዋለን። ቅዱስ ዳዊት በመዝሙር 15 ቁጥር 8 ላይ ስታነቡ ዘልፈ ርእይዎ ለእግዚአብሔር ቅድሜ ውእቱ በኩሉ ጊዜ፣ እግዚአብሔርን ሁልጊዜ በፊቴ ሆኖ አየዋለሁ። አሁን ዳዊት እንደዚህ በሚናገርበት ጊዜ እግዚአብሔርን እያየው አይደለም፣ ስላየው አይደለም፣ እንዲህ ቁጭ ብሎ እያየው አይደለም፣ በእምነት ነው። በእምነቱ ያየው ነበር ማለት ነው። ስለዚህ አንደኛው እግዚአብሔርን በእምነት ማየት ነው። እምነታችን እያደገ ሲሄድ እግዚአብሔርን በእምነት እናየዋለን ማለት ነው። የምንጠይቀውን ነገር እንደሚያደርግልን አምነን እንጠይቃለን ማለት ነው። እግዚአብሔር ሊያደርግልኝም ላያደርግልኝም ይችላል ብለን ሳይሆን እግዚአብሔር ያደርግልኛል ብለን አምነን በእምነት እንጠይቃለን። ስለዚህ አንደኛው እግዚአብሔርን የምናየው በእምነት ነው። ሁለተኛው እግዚአብሔርን የምናየው ግዳጃችንን ሲፈጽምልን፣ የጠየቅነው ነገር ሲከናወንልን፣ ከመከራው ከአደጋው ሲጠብቀን፣ በተግባር እግዚአብሔርን እናየዋለን ማለት ነው። በስራው እናየዋለን ማለት ነው። በስራው በሕይወታችን ውስጥ በሚያደርግልን ነገር እግዚአብሔርን እናየዋለን ማለት ነው። ሶስተኛ እግዚአብሔርን የምናየው ያው እንደምታውቁት ጌታችን ወደፊት በምጽአት በሚመጣበት ጊዜ በዳግም ለሁለተኛ ጊዜ በሚመጣበት ጊዜ የዛን ጊዜ እግዚአብሔርን እናየዋለን ማለት ነው። በብርሃኑ ተከቦ እናየዋለን። እንኳን እኛ ሁሎም ለረግዝዎ ለረገዝዎ የወጉት እንኳን ያዩታል ብሎ በዮሐንስ ራእይ ላይ እንደተጠቀሰው ማለት ነው። ስለዚህ ጌታን በእነዚህ በሶስት መንገዶች እናየዋለን ማለት ነው። ታዲያ አንዱ ትልቁ ጥያቄ ልባችንን እንዴት አድርገን ነው ንጹህ ማድረግ የምንችለው የሚለው ነው። ልባችንን እንዴት አድርገን ነው ንጹህ ማድረግ የምንችለው? የመጀመሪያው ልባችንን ንጹህ ማድረግ የምንችለው እኛ አይደለንም፣ በጸሎት ነው። እግዚአብሔርን በጸሎት በመጠየቅ ቅድም ልክ ቅዱስ ዳዊት እንዳለው አቤቱ ፍጥር ሊተ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹህ ልብ ፍጠርልኝ ብሎ እንደጸለየው በጸሎት እጃችንን ወደ እግዚአብሔር በመዘርጋት ንጹህ ልቡና እንዲሰጠን መጸለይ እንችላለን ማለት ነው። አንድ አባ ጴሜን የተባለ ትልቅ በምንኩስና ኑሮ የነበረ በገዳማዊ ኑሮ የነበረ ሰው ምን አለ? አንድ ሰው በእሳት ላይ የተጣደ ዕቃ ድስት ሊሆን ይችላል፣ ሌላም ነገር በእሳት ላይ የተጣደ ዕቃ ነፍሳት አይቀርቡት። በምድጃው ላይ እስካለ ድረስ፣ በእሳቱ ላይ እስካለ ድረስ እየፈላ እየተፍለቀለቀ ባለበት ጊዜ ነፍሳት አይቀርቡትም። ተባራሪ ነፍሳት
በተጣደ በጣም በሚፈለቀለቅ በጣም በሚፈላ እቃ አይገቡም፣ አይመጡም፣ አይቀርቡትም። ነገር ግን አውርደብና አስቀምጠውና ቢቀዘቅዝ ብዙ ነፍሳት እዛ እንት ውስጥ አስተካክለን ካልገጠምን በስተቀር ሊገቡበት ይችላሉ ይላል። ክርስቲያን እንደዚሁ ነው። ክርስቲያን እንደዚሁ ነው። ክርስትና በክርስቲያኑ አንድ ክርስቲያን ሰው በመንፈሳዊ ተግባር ውስጥ እለት እለት ካለ በጸሎት ሕይወት ተወስኖ እስካለ ድረስ በስግደት በጾም ተወስኖ እስካለ ድረስ ቤተ እግዚአብሔር እየተገኘ ከፈጣሪው ጋር በሚገናኝበት ሕይወት ውስጥ እስካለ ድረስ ወደ ልቡናው ሰይጣን ክፉ ሐሳብ መዝራት አይችልም። በመንፈሳዊ ሕይወት የጋለ ሰው ነው፣ ትኩስ ነው። ያ ሰው ከእግዚአብሔር ያልተለየ ሰው ነውና ይላል። ሌላ ሰው ምን አለ ደግሞ? አንድ ሰው ሌሊት ቁጭ ብሎ ቤቱ ውስጥ እየጻፈ እያነበበ ሊሆን ይችላል። ቁጭ ብሎ ቢያፏጭ፣ ቀስ ብሎ ቢያንጎራጉር፣ መዝሙር ነገር ቢዘምር፣ ሌቦች እዛ ቤት አይመጡም። ድምፅ ይሰማሉ። ድምፅ ስለሚሰሙ ሰዎች አልተኙም ብለው አይመጡም። ድምፅ ሲሰሙ ወይ ፉጨቱን ሲሰሙ ወይም የሚያንጎራጉረውን ነገር ቢሰሙ፣ ሰውየው ስራውን እየሰራ ነው፣ ወይ እያነበበ ነው፣ ወይ እየጻፈ ነው፣ ወይም የእጅ ስራ ነገር እየሰራ ነው። ግን ቁጭ ብሎ ቀስ ብሎ ያንጎራጉራል። ያን ድምፅ ሲሰሙ ሌሎች አይመጡም ይላል። ይኸው አባት፣ እንደዚሁ ሁሉ ክርስቲያን ሁልጊዜ በጸሎት ሕይወት ካለ፣ በተለይ ደግሞ የጌታችን ጸሎት ምትባል የጌታችን ጸሎት ታውቋታላችሁ? ምንድን ነው የጌታ ጸሎት የሚባለው? ዘ ሎርድስ ፕሬየር የሚሏት ፈረንጆቹ አታውቁ? አልቀናላ የጌታ ጸሎት የሚባለው እግዚኦ መሐረነ ክርስቶስ ነው። በእንግሊዘኛው እኔን ኃጢአተኛውን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እኔን ኃጢአተኛውን ማረኝ ምትላል። በግዕዙ እግዚኦ መሐረነ ክርስቶስ ተብሎ የተተረጎመው ማለት ነው። ሰው ሲቀመጥም ሲነሳም ሲተኛም እየሰራን በመሃል እግዚኦ መሐረነ ክርስቶስ ካለ ወደዚህ ሰው ሰይጣን ሊቀርብ አይችልም። ለምን? ልክ ቅድም እንዳልነው ሰው በቤት ውስጥ ስራውን እየሰራ እንደሚያንጎራጉረው ሰው ከፈጣሪው ጋር በልቦናው እየተገናኘ ስለሆነ ይሄ ሰው ማለት ነው። ባለፈው ያነሳ ነው እንግዲህ ጌታ ማን ነው? ቅዱስ ዮሐንስ መጥምቅ በሉቃስ ወንጌል በምዕራፍ 3 ከቁጥር 4 እስከ 6 በነገረን መሰረት የእግዚአብሔር መንገድ አዘጋጁ፣ ጥርጊያውን ማቅኑ፣ ከፍ ያለው ተራራው ኮረብታው ዝቅ ይበል፣ ጎድጓዳው ይሙላ፣ ጠማማው ይቅና፣ ሸካራው ይስተካከል ብሎ አራት ነገሮችን ልብን ንጹሕ ለማድረግ ተናግሯል። እነዚህ ስለ ልቡና የሚናገሩ ናቸው። እግዚአብሔር ሊያልፍበት ነውና የእግዚአብሔር መንገድ ጥረጉ፣ አዘጋጁ፣ ጥርጊያውን አቅኑ። ልቡናችን የእግዚአብሔር መንገድ፣ እግዚአብሔር ሌላ መንገድ የለውም በዚህ ዓለም። የእግዚአብሔር መንገዱ የእኛ ልቡና፣ በእኛ ልቡና ውስጥ ነው የሚያልፈው እግዚአብሔር። ግን ምን አለ ቅዱስ ዮሐንስ መጥምቅ ሲያስተምር ታዲያ? እነዚህን አራት ነገሮች አድርጉ። በልቡናችሁ ውስጥ እግዚአብሔር እንዲያልፍ ከፈለጋችሁ፣ አንደኛ ጎድጓዳው ይሙላ፣ ተስፋ መቁረጡ፣ ጥርጥሩ አልችልም የሚለው በእግዚአብሔር ከመደገፍ ይልቅ በራስ መደገፉ፣ ይሄ ጥርጥሩ፣ ተስፋ መቁረጡ፣ ጎድጓዳው ይሙላ። ሁለተኛ ተራራው ኮረብታው ዝቅ ይበል፣ ትዕቢቱ፣ እኔ እችላለሁ፣ እኔ አደርገዋለሁ፣ ለራሴ ያለሁት ራሴ ነኝ የሚለው ይሄ የኔነት የትምክህት አስተሳሰቡ ይወገድ። ጠማማው ይቅና። ጠማማ የሚባለው ደግሞ በውስጣችን ያለው ክፋት ነው።
በውስጣችን ያለው ክፉ ሐሳብ ለወገናችን ለወንድማችን ለእህታችን ያለን ክፉ ሐሳብ ለሰው ዘር ያለን ክፉ ሐሳብ ጠማማ ልብ ይባላል እሱ ይሄን አስወግዱ አራተኛ ሸካራው ይስተካከል ሸካራ የሚባለው በቂም በበቀል የተሞላ ልቡና ማለት እሱን አስተካክሉ ይሄን ያስተካክላችሁ እንደሆነ ልባችሁ ንጹህ ይሆናል ተብሎ ተነግሮናል እንግዲህ ይሄን ርዕስ በዚህ እናጠቃላለን ልባቸውን ንጹህ ያደረጉ ልባቸው ንጹህ ሆነ ልባቸው ንጹህ ያደረጉ ሰዎች ልበ ንጹሆች ብፁዓን ናቸው ለምን እግዚአብሔርን የማየት ዋጋ አላቸውና እግዚአብሔርን ማየት ማለት በእምነት በተግባር ለኛ በሚያደርግልን እንደዚሁም ዳግም ጻ ሲመጣ እግዚአብሔርን እናያለን በየዕለቱ ግን እግዚአብሔርን እናያዋለን በስራው ማለት ነው እንግዲህ ጌታችንም ሲያስተምር በሉቃስ ወንጌል በምዕራፍ 17 ቁጥር 21 ላይ እንደምታነቡት መንግስተ ሰማያት በውስጣችሁ ናት ብሏል መንግስተ ሰማያት ከውጭ የምትፈልግ ነገር አለች በእናንተ ውስጥ ናት ብሏል መንግስተ ሰማያት የሚባለው ጌታችን እግዚአብሔር ነው እግዚአብሔር ሌላ ስሙ መንግስተ ሰማያት ነው መንግስተ ሰማያት በውስጣችሁ ናት ያለችው ከውጭ የምትፈልግ ነገር አለች እግዚአብሔርን ከውጭ አይደለም የምንፈልገው እግዚአብሔር በእኛ ውስጥ ነው ያለው ግን እንዳይገለጥ ከኛ ጋር ኮሙኒኬት እንዳያደርግ ልባችንን ዙፋን አድርጎ ለኛ እንዳይገለጥ ስለተዘጋበት ነው ልቡናችን ዝግ ስለሆነ ቅድም ባልናቸው በተለያዩ ነገሮች ዝግ ስለሆነ ነውና ልባችንን ከከፈትንለት መንግስተ ሰማያት በውስጣችን ነው ማለት እግዚአብሔር በእናንተ ውስጥ ነው ያለው እግዚአብሔር ተዋህዶ ነው ያለው እኛ ጋር እየኖረ የማናውቀው ማለት እግዚአብሔር ነው በውስጣችን እየኖረ የማናውቀው ማለት እግዚአብሔር ነውና መንግስተ ሰማያት በመካከላችን ናት በውስጣችን ናት ተብለናል እግዚአብሔርን እንግዲህ ልባችን ንጹህ አድርገን እግዚአብሔር ጋር ለመገናኘት እግዚአብሔር ለማየት ያብቃን የሳምንት ሰው ይበለን ወስብሐት ለእግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለክብር ባለቤት ለእግዚአብሔር ለአምላካችን ክብርና ምስጋና ይሁን